ገጠሩ ክፍል ያደጋችሁ ዘር ስንዘራ
ትልሙ ከተተለመ በኋላ እግዚአብሔርን አምረን ንጹሕን የተበጠረውን ጤፍ ወስዶ እንጭጫ ላይ እንበትነዋለን። ንጹሕ ጤፍ ያውም ዱቄት የሌለው እንከን የሌለው ለምግብ እንኳን የሚበጠረው ያን ያህል አይተነቀቅለትም እኮ ንጹሕን ወስዶ እንጭጫ ላይ ይበትነዋል። ማንን አምኖ? እግዚአብሔርን አምኖ። ይህንን ሲዘራ የሚናገረው አንድ ለግል ጸሎት አለ። ኮፋላ ፋውታ ብላ ሚላ ተምቹ መጥቶ እንዳያጠፋበት፣ ግርሳው መጥቶ ባዶ እንዳያደርግበት፣ ከአንበጣ ከኩብኩባ ከደቡሚያ እንዲጠብቅለት እግዚአብሔርን ይችን ጸሎቱን ያደርስና ይበትናል። ከበትን በኋላ ዘሩ ከእጁ ከወጣ በኋላ ኃላፊነት የማሆኗል ማለት ነው። የእግዚአብሔር በቃ ገበሬው ጨረሰ። የገበሬው ኃላፊነት ከእጁ አንስቶ መሬት ላይ እስኪበትን ብቻ። እዚያ በኋላ ማብቀል፣ ማሳደግ፣ ለፍሬ ማብቃት፣ ፍሬውን በሰላም ወደ ቤት እንዲገባ ማድረግ የማድርሻ ነው እግዚአብሔር። መቼ ነው ገበሬው ጋር የተስማሙ? ንጹሕን ጤፍ አውጥቶ ጭቃ ላይ ሲበትን፣ ያቺ አግሪመንት፣ ያቺ ስምምነት። ይህንን የሚያደርገው እውነተኛው ንጉሥ አለ። ገበሬውን እንዲዘራ ንጹሑን ዘር ለገበሬው የሰጠ መልካሙን ምድር የሰጠ ገበሬውን ከበሬው ወፈሩን ከቀንበሩ ዘሩን ከምድሩ አስማምቶ አመቻችቶ በጊዜው በሰዓቱ የሚያገኘ እሱ ትክክለኛ ንጉሥ ኢየሱስ ክርስቶስ ብቻ ነው። ብዙ ደጋግ ነገሥታት አልፈዋል። በጣም ከሕዝቤ በፊት እኔ ልሙት የሚሉ ያው ብዙ ጊዜ ዘመቻ ሲወጣ ተመሳሳይ አካላት የንጉሱን ልብስ የሚመስል ለብሰው የትኛው እንደሆነ ለይቶ ለማወቅ ግራ በሚያጋባ መልክ አብረው ይዘምታሉ። ምክንያቱም አንድ ብቻውን ከሆነ ንጉሱ እሱ ነው ተብሎ ስለሚመጣ፣ በአራት አቅጣጫ የጦርነት አሰላለፍ ሲስተም ቢኖር አራቱም ላይ ንጉሱን ይመስላል። እንደዚህ በምስራቅ በኩል እኮ ንጉሱ አለ ሲባል እዚህ በእኛ በኩል ነው ያለ ይላል ሁሉ ብታው ይላል። እዚህ ያለው ማረበኛ በኩል ነው። ቢገርማችሁ ከዚህ በተለየ መልክ ግን ብቻቸውን ፊት ለፊት ቀድመው ለህዝባቸው ደረታቸውን ለጦር አሳልፈው ሰጥተው አንገታቸውን ለስለት ሰጥተው የሄዱ ብዙ ነገስታት አሉ። ነገር ግን በዚህ ነ መሬቱንና ዘሩን ገሬውና ገበሬውን ወፈርና ቀንበሩን አስማምተው ለህዝቡ ለታውለውለት አያውቁ። ምናልባትም እንዲዘራ ለገበሬው ሰፊ መሬት በእርዳታ መልክ ጥሩ መሬት ሰጥተውት ሊሆን ይችላል። የማረሻ ማቴሪያል አሟልተውለት ሊሆን ይችላል። ነገር ግን የሚዘራውን ምርጥ ዘር መባረክ፣ ምድሩን በጎ ማድረግ፣ ማብቀል፣ ከላይ ዝናብን ለምድር መስጠት፣ ይህን ግን አልቻሉ። ይህ ሁሉ መዳፉ ላይ ያለ እውነተኛው ንጉሥ ማነው አለ ቅዱስ ያሬድ? ኢየሱስ ክርስቶስ። ክብርና ምስጋና ለስም አጠራሩ ይሁን። ይሁብ ዘራ ለዘራኤ መልካም አገልጋዮች ከመልካም ወዘር ከእግዚአብሔር ቃል ጋር አስማምቶ መልካሙን ምድር የምእመናንን ልቡና አዘጋጅቶ የሚሰጥ እውነተኛው ንጉሥ እግዚአብሔር ወልድ ኢየሱስ ክርስቶስ ብቻ ነው። እዚህ ውጭ የምእመናንን ልቡና ለማሸፈት የሚደክም እርሱ ከርዳድ ዘሩ ሌላ ነው። እርሱ ትርፍ ነው። እውነተኛው ንጉሥ ይሄኛው ትክክለኛው ኢየሱስ ክርስቶስ ነው። እውነተኛ ወንጌል ሲሰበክ ጆሮን የሚያሳክከው ወገቡን የሚያመው ብዙ ነው። እናንተ ሰፈር ብቻ አይደለም የሚያሳፈር ሳይሰበክ ለመስበክ ሬዲ የሆነ ብዙ አለ፣ የተዘጋጀ ብዙ አለ። ሳይቆርብ ቁረቡ ለማለት አንደበቱ የተፈታ ወንድሙን ለማማት በአንደኛ ደረጃቸው ጆሮ የሚቆም ቤተክርስቲያንን ለመሸጥ የመጀመሪያው አንደኛ ተቀዳሚ ተመራጭ ሆኖ የሚቆም ባለፈው የዛሬ ሁለት ወር ነው ብያችኋለሁ። ይህንን እንዲህ ለማሳመር ይህንን መሬት በዚህ ሰዓት ይህንን ትላንት ዘንቦበት አሁን ለመቆም ከባድ ነበረ። ጭቃው ግን እግዚአብሔር ወደደና ከ13 ዓመት በኋላ ሰላምን መስጠት ስለሚችል በራሳችን ጥረት ሰላምን ለማምጣት ተደከመ፣ አልተቻለም። ከእርሱ የሆነውን ሰላም ሲሰጠን ግን እንዲህ አምሮበት ተነጠፈ። ይህንን ማን አደረገ? እግዚአብሔር። ክብርና ምስጋና ለመድኃኔዓለም ለእርሱ ይሁን። ይህ ሲሰራ ግን ሾክ ሳይኖር ቀርቶ የነበረ
ድንጋይ ሳይኖር ቀርቶ አይደለም። ድንጋዮቹን እያታላለን እሾሁን እያቃጠልን እናቴ እሾሁ በቅናት እየተቃጠለ ድንጋዩን እየረገጥ ነው አልፈን ነው ይሄ የተሰራ። ክርስቶስ ኢየሱስ እያንከባለለው ክርስቶስ ኢየሱስ እያቃጠለው አሳለፈ የድንግል ማርያም ልጅ። ስለዚህ ምን አለ ቅዱስ ያሬድ? ንጉሱ እርሱ ክርስቶስ ንጉሥ እርሱ ነው አለ። መሐሪ ይቅርባህ የሚራራ የገረፉት በጥፊ የመቱት የሰቀሉት ገዳዮቹን እነርሱ ሁሉ አባቶ ባለማወቅ የሚያደርጋሉና ይቅር በላቸው። በልተው በኋላ ሄደው እንደሚያኑት እያወቀ ግን እስኪደክማቸው ያበላቸው እስኪጠግቡ ብቻ አይደለም እስኪደክማቸው። አንዳንዴ መጥገብና መድከም ይለያያል አይደል? ሕፃናት በጣም በልተው ሲያቀታቸው ምንድን ነው የሚሉት? ሆዴን አመመኝ። እኛ ደግሞ በልተን አቅማቸው ሲያቀተን ምንላለን? ኡፍ ደከመኝ። እና ታዲያ አቅማቸው ስንሸከም ላይ ደክመን ነው? እንዲ አንድ እንጀራ መብላት ያለበት ሰው የሶስት እንጀራ ሳይበላ ሲበላ ላይ ደክመው እስከዚህ ድረስ ነበር የመገባቸው። ሮች መሆናችን አይቶ በበረከት አደከመ፣ በቸርነቱ አደከመ። አቤት ምሕረት እስክንለው ድረስ ውስጣችን እየታዘበ አቤት ቸርነት ሌንማ ምሕረት ላቆም አቤት ያንተ ምሕረት እኔንም ግቢ ውስጥ ጠራኸኝ እስክንለው ድረስ። አያችሁት ቸርነቱ፣ አያችሁት ማሪነቱ። ሰው አያውቀውም፣ ራሳችንን ግን እናውቃለን። አቤት ያንተ ቸርነት እኔን ለቤተ መቅደስ አበቃህ ብለን እስክንገረም ምሕረት ውስጥ ያደክመን ድረስ የሚምር ይቅር የሚል እርሱና እርሱ ብቻ ነው። ይቅርታ መንገድ የዘጋ መኪና አለ እያሉ ነው። ፒክአፕ መኪና 38583 መንገድ ስለዘጋ ቦታ ቀይራችሁ ብታቆሙልን እያሉ ነው። 38583 ቦታ ቀይራችሁ ብታቆሙ እንድትተባበሩን እየተባላችሁ ነው። ሰባሉ እያስባለሁ አንድ ጊዜ ልድገመው። 38 53 ፒካፕ መኪና መንገድ ስለዘጋ ቦታ ቀይራችሁ እንድታቆሙልን የማቆሚያ ቦታ ቅያሪ ያሳያችኋለን እዚያ ላይ እንድታቆሙልን እየተባላችሁ ነው። በትህትና እንጠይቃለን። ወደ ትምህርታችን ይሁድ ዘራ ለዘራ ያሰምር ክለለስ ይሳል። ይሄ ብቻ አይደለም፣ ማብቀሉ ማሳደጉ ብዙ ምርት ወደ ጎተራው ማስገባቱ አይደለም። የገባው ደግሞ በልተነው እንዲስማማን ጤና እንዲሆነን የሚያደርግ የህዝቡን ፍጆታ የሚያውቅ ለህዝቡ በልኩ ሰፍሮ የሚሰጥ ተርፎ እንዳይበላሽ ግን ደግሞ ህዝቡ እንዳይራብ የሚያደርግ ብዙ ተመርቶ ጭኖ ለጉራ እኔን ዘራ ከኔ በላይ የለም የማይል ጓዳውን የማያስረው ሁሉን እኩል የሚመግብ በተለይም ለምስኪኑ የሚራራ በተለይም ለድሃው የሚራራ ለኃጢአተኛው የሚራራ ከቃለ እግዚአብሔር ለደኸየው ከንስሐ ለደኸየው ለዘገየ ለእርሱ የሚራራ በጊዜው መልካም ፍሬን የሚሰጥ ያ የገባው ንስሐ የተናዘዘውን ኑዛዜ የእውነት ሆኖ ከዚያ በኋላ ዳግም በኃጢአት እንዳይመለስ የሚያድር ለዘላለም የሚያነሳ የሚቀድስ የሚያሳርፍ የሚያረካ እውነተኛ ንጉሥ እውነተኛ መጠለያ እውነተኛ ማረጋ እርሱ ኢየሱስ ክርስቶስ ነው አለ ሊቁ። ቀጠለና ምን አለ? ለአብርሃም፣ ለይስሐቅ፣ ለያዕቆብ ለደጋጎቹ ያ ቃል የገባላቸው ለእነርሱ የምሕረትን ኪዳን ያደረገ የምሕረቱን ኪዳን ይፈጽም ዘንድ ደግሞ ስልጣኑ ገደብ የሌለው ዘእያይቱ ወስልጣኑ። እንግዲህ ምናልባትም አንድ በጎ ሀሳቢ ንጉሥ በአንዲት ሀገር ላይ ቢነግስ ሉዓላውያን የሚባሉ ከእርሱ የተሻሉ ወይም ደግሞ ከነገር በእርሱ የተሻሉ በእውቀት በበጎነት ከእርሱ ያነሱ አካላት ይነሱና ዋ እንዴት አደርግና ማዕቀብ ወዘተርፈ ብቻ የሚባል ነገር በቀኝ የሚሆን በግራ በቀጥታ የሚሆን በተዘዋሪ ሊያዘምቱበት ሊገድቡት አሊያም በስልጣኑ ሊያወርዱት ወይም አረፍተ ዘመን ሊገታው ይችላል። ይሄ ግን ዘእያይድ ወስልጣኑ ስልጣኑ መጀመሪያም ያልሰጡት በኋላም የማይቀሙት
የማይሰቁት ባለጸጋ የማይነግሱት የማይሾሙት የማይሽሩት ንጉስ እውነተኛው ንጉስ ክርስቶስ ኢየሱስ ነው አለ። ታዲያ የዚህ ንጉስ ልጆች እነማን ናቸው? አቤት እናንተ እስኪ አመስግኑት የንጉሱ ልጆች ያደረገላቸው። የዚህ ንጉስ እናት ንግስቲቷ ደግሞ እናታችን ኪዳነ ምህረት ናት። የንጉሱ እናት አቁራሪተ ማኅተም መምህረት ወላዲተ አምላክ ናት። እነሆ ልጆችሽ ብሎ ለእርሷ የሰጠ እነኋት እናታችሁ ብሎ እርሷን የሰጠ አቁራሪተ ማኅተም መምህረት ወላዲተ አምላክ ናት። መሐሪ ውእቱ ይሁብ ዘርአ ለዘርአ ያሰብረከ ለለሲሳ ዘያነ ሲሆን ምድር ለለቀ ያንን የተናቀው ያንን ጎስቋላውን ቀን የጎደለበት ያንን አይችልም ደካማ ነው የተባለውን ታላቅ ያደረገ ደልልና ያቆመው በተከበሩት በሚፈሩት ገናና ናቸው ኃያላን ናቸው በሚባሉት በእነርሱ ስም በእነርሱ ፊት ታላቅ ያደረገ ዳዊት ጎልያድን በጠጠር ጥሎት ወንድሞቹ ሁሉ ቀድሟቸው ትልቅ እንዲሆን ያደረገ የእስራኤል የነፃነት ንጉስ እንዲሆን ያደረገ የአምላኩ ልፍሬ ሰሎሞንን የባረከለ በእጁ አማካኝነት ቤተ መቅደሱን የሰራ እርሱ እውነተኛው ንጉስ ክርስቶስ ኢየሱስ ነው። ብዙ ነገስታት ለብዙ በጎነት ደከሙ። ብዙ መሪዎች ብዙ በጎ ነገር አደረጉ። ግን አንደኛ የህዝቡን ፍላጎት በሚፈለገው ልክ ስለማያውቁት ማርካት አልቻሉ። አንዳንዴ ለራበው ህዝብ ዘፈን ይጋብዙታል። አንዳንዴ ደግሞ ለጠገበ ምናልባትም ሽልላና ቅርብቶ ለሚያምረው ወይም ደግሞ በሌላው መንገድ ማመስገን ለሚናፍቀው ህዝብ ለቁስ ይጋብዙታል። ብቻ ብዙ ነገስታት ብዙ መሳፍንት ብዙ መኳንንት አልፈዋል። እርሱ ኢየሱስ ክርስቶስ ግን የሚጠግበውን ድንጋይ ጋር ከግንድ ጋር እያጋጨ አለፍ ሲል ሳር እያስጋጠ በዚላቸዋ ምድርን እንደገል ቀጥቅጬ ዓለምን እንደ ሰም አቅልቼ የገዛ ታላቅ ንጉስ እኔ ብቻ ነኝ አለ። እውነትም የአካባቢው መሳፍንት መኳንንት ነገስታት መሰከሩለት፣ ዓለም አጨበጨበለት። በዚህ ዝናው ሲንቀባረር እግዚአብሔርን ረሳ። እግዚአብሔር አረተው ካንተ በላይ ንጉስ አለ ቢለው በተለያየ መንገድ ቢነግረው ወግድልኝ ከኔ በላይ ንጉስ ላሳር ነው አለ። ወሰደና ሰባት ዓመት ሙሉ ጫካ ከአራዊት ጋር ሳር አስጋጠው። የዱር አውሬ ያደረገው የቤት እንስሳ እንኳን ቢያደረገው ክብር ነበር። ጋጣ ውስጥ ያድራል፣ በረት ውስጥ ያድር ነበር። ጫካ ውስጥ የዱር አውሬ ያደረገው ዳዊትን ምስኪኑን እረኛውን ደግሞ አምጥቶ ዙፋን ላከበረው። ይሄ ንጉሴ እኔና የእናንተ አባት ነው። ክብርና ምስጋና ለስማ ተናሩ ይሆን ንጉሶች ክርስቶስ ይሁን ዘራ ለዘራይ መልካሙን መሪ ለመልካሙ ህዝብ የሚያነግስ በጎ ምእመናንን ለበጎ ካህናት፣ በጎ ምእመናንን ለበጎ ነገስታት፣ በጎ ምእመናንን ለበጎ ለመልካም ሀገር አስማምቶ የሚሰጥ አመስጋኙ ከተመስጋኙ የሚያዋህ ምእመናንን ለምስጋና የሚያቆም የምእመናኑን ምስጋና የሁሉንም እንደያቆሙ ያቀረበ አንዳንዱ ጮሌ ሆኖ ቃላት በማሳመር በመቀመር ያቀረበው ደግሞ ምስኪኑ ጎልዳፋ ባለም ቻቀሙ። ምናልባትም እኛ አቡነ ዘበሰማያት ብለን በግዕዙ ሌላው በሚችለው ቋንቋ ሌላው በሚችለው ገበሬው ደግሞ ሰምታችሁት ከሆነ ብዙ ጊዜ የግል አጭር አቡነ ዘበሰማያት አለችው። ከነገረኛ ከበደለኛ ሰውረ ይላል። ጠዋት ይነሳል፣ ሰላም አውለኝ ቀኛ አውለኝ ይላል። አላድነ ነው ባላድ ኩሎ ኩ አለት ኩሎ አየው ከክፉ ነገር ክፉን ያዝልኛል፣ ነገረኛውን ያዝልኝ። ይህንም ሁሉ ግን በራሱ ይቀበልና ለሁሉም ዋጋውን የሚሰጥ ለሁሉም እንደየልቡናው እንደየአንደበቱ አይደለም፣ እንደየቁመናው እንደየአለባበሱ አይደለም፣ እንደየልቡናው ዋጋን የሚከፍል እውነተኛው ንጉስ ክርስቶስ ኢየሱስ ነው። እርሱ አባታችን የሆነልን የእርሱ ልጆች ያደረገን አምላካችንና ንጉሳችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት እኔና እናንተን ለምህረት የምህረት ቃል ኪዳን የተቀበለችው በእናቱ በአቁራሪ ተማ በወላዲተ አምላክ ቤት ይኸው ለምህረት ሰምስሞናል። ስለዚህ መሐሪ ነው፣ ይቅር ባይ ነው፣ ቸር ነው ተብሎም ተነግሮናል። ይህንን ረራያውን ይህንን መሐሪነቱን ይህንን ይቅር ባይነቱን አምነን እስኪ ሁላችን ለሀገራችን ለቤተ ክርስቲያናችን ለህዝበ ክርስቲያኑ የሚበጀውን እግዚአብሔር እንዲያደርግ አንድ ሰላም ለካ ድርሰን እንሄድ እንቆይና ዋላ
ክቡራን ማታችን ወላከ ምህረት አበበሽ ንጉስ ሚመራ ምላ ጸሎት እግዚአብሔርን የምንለምንበት ስርዓት አለ። እስኪ በዚያ ሰዓት የሆነት ልባችን ተሰብሮ እናድረስ። እስኪ በየአብያተ ክርስቲያናቱ በምንችለው በጸሎት በጉልበት በገንዘብ በእውቀት በምንችለው ሁሉ በጎ ነገር በጎ በሆነው መንገድ እናግዝ። ክፉ ሀሳብ ያለን ሰዎች የእውነት አርቅልኝ ብለን ይነሳ። በተለይ እንደ ሀገር ሀገሩ ላይ ክፉ የሚያስብ ቤተክርስቲያኑ ላይ ክፉ የሚያስብ መሪዎቹ ላይ ክፉ የሚያስብ የሃይማኖት አባቶቹ ላይ ክፉ የሚያስብ ህዝቡ ላይ ክፉ የሚያስብ የእውነት ምን ያህል መረገም ቢሆን ነው? ጎበዝ ይህኮ የመጨረሻው ጥጌለካ እርግማን እኮ ነው። መምህሩን ለመሸጥ አባቱን ካህን ሆኖ ሊያገለግለው የመጣው እውነተኛውን ንጉሥ ኢየሱስ ክርስቶስን ለመሸጥ የቆመ ይሁዳ ብቻ እኮ ነው። ታዲያ እንዴት የዚህ በረከት ተካፋዮች እንሆናለን? ከቤተክርስቲያን ጎን፣ ከካህናት ጎን፣ ከሀገራችን ጎን ሆነን ይልቁን ለማደግ ከፍ ለማለት መድከም አይሻልም? ተወደዳችሁ ክርስቲያኖች፣ ሁላችንም አንድ ልብ ሆነን ብንጠራው በእርግጠኝነት ይቅር ሊለን ክረምቱን በጊዜው በየዓመቱ የሚያመጣ ፀሐዩን ለአጣኑ ለጻድቃኑ እኩል የሚያወጣ ዝናሙን ለአጣኑ ለጻድቃኑ እኩል የሚያዘን ያ የምህረት ጌታ ያ የምህረት ንጉሥ ኢየሱስ ክርስቶስ እኮ ከእኛ ጋር ነበረ። እግዚአብሔር እንዲህ እኮ ነው ለሁሉም ምህረትን በረከትን እኩል መስጠት የሚችል የምህረት ጌታ ይቅርባል። እውነተኛ ንጉሥ የማያጣላ በእርሱ ዘንድ ረጅም አጭር ቀይ ጥቁር ወፍራም ቀጭን ድሃ ባለጠጋ የሌለበት እውነተኛው ንጉሥ እርሱ ነው። እውነተኛው ንጉሥ ክርስቶስ ኢየሱስ በቤታችን ገብቶ ቤታችንን ይባርክ፣ ስራችንን ይባርክ፣ ሕይወታችን ይባርክ፣ ኑሯችንን ሁሉ ያስተካክል ዘንድ የእርሱ ቅዱስ ፈቃድ እመቤታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ይቆያል ቃሎትን ያሰማል። እሺ ተማረን በማስመባት በዘር ወጣ ምንለው ብለን አድርገው ልክርቃም ቀለማወርቅ አስተምረናል። ታትበትናቸው ያትበቶ እስከዛ እሺ። እንግዲህ አንድ እናት ስርጉተ ስላሴ የሚባሉ ከቀለማ የተነስቼ መጣሁት ከቤተክርስቲያን ቀርቼ ነበር መምህራን ርታኝ ታልጋ ተስጀመት ዳለ ሲሉ 500 ብር አስገብተዋል። እግዚአብሔርን አመስግነው።